በተቃራኒው እርስ በርስ ያፋጁንና የሚያፋጁን ከስልጣን ስር ያደገደጉ ከርሳቸውን ሲሞሉ ህዝባችንን ከርሰ መቃብር የጨመሩ ጤነኛውንና የሁገውን ሰርቶ አዳሪ ማህበረሰባችንን በጉልበተኛ አስተሳሰባቸውና ጥላቻቸው የመረዙት ሁሉ ግን የወረቀት ጉልበተኞች ነበሩ። እና ደስ የሚለው በታሪካችን የወረቀት ጉልበተኞቻችን የምንም ጥሩ ገጸ በረከት ጌቶች አለመሆናቸው ነው። ያው የምናውቀው ነው አሁንም የቀጠለው። ምን ይገርማል? ምንም አይገርምም። ግን ያሳፍራል እና ያሳዝናል። ይህ አለኝታ የረቀው ህዝብ የማህበረሰብ አንቂውና የመብት ተሟጋቹ አሳፍ ኃይሉ። ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ በመላው ዓለም ዙሪያ የምትገኙ የሃናን አዲስ ቤተሰብና ተከታታዮቻችን፣ በዛሬው የትንታኔ መርሃ ግብራችን አንዳርጋቸው ጽጌ የወረቀት ላይ ጉልተኛ በሚል አይለቃል ያደረሰንን እጅግ ወቅታዊና አስደማሚ ጽሑፍ ይዘንላችሁ ቀርበናልና በጥሞና ይከታተሉት። በቅድሚያ እንደተለመደው ቻናላችንን ሼር፣ ሰብስክራይብ፣ ላይክ እና ኮሜንት በማድረግ የቤተሰባችንን አባል ይሁኑ እያልኩ ወደ ልዩ ዘገባው እሻገራለሁ። አንዳርጋቸው ጽጌ የወረቀት ላይ ጉልተኛ። በወቅቱ እጅግ ማከብረው አንዳርጋቸው ጽጌ በጥር 1997 ዓመተ ምህረት ላይ ባሳተመው ነጻነትን የማያውቅ ነጻ አውጪ፣ ስልጣኔ፣ ዲሞክራሲና የፖለቲካ ሊቃኑ ሚና በዘመናዊት ኢትዮጵያ በሚል ርዕስ ያሳተመው መጽሐፍ በሀገራችን ፖለቲካ ላይ በአማርኛ ከታተሙ መጽሐፍት ውስጥ እጅግ በሰላ ጥልቀት ክሪቲካል ዴፕስ የተጻፈ እጅግ ጠቃሚ መጽሐፍ ነው። በዚህ መጽሐፉ አንዳርጋቸው የሀገራችንን ሊሂቃን ደብተራዊ ምሁራዊ ባህል ከወረቀት ያላለፈ ጥራዝ ነጠቅ ስብዕናና ምግባር በሚገባ ገልጾታል። እነዚህ ሲውዶ ኢንተሌክቹዋልስ ወይም ምሁር መሳይ የወረቀት ምሁሮች ከራሳቸው አልፎ ሌላውን የህብረተሰብ ክፍልም በአስመሳዩ ምሁራዊ ባህላቸው በመመረዝ በተጨባጭ እውቀት ሀገር ሊቀይር ሊችል የነበረውን ኢትዮጵያዊ ትውልድ የጥራዝ ነጠቅነትን፣ የአነብናቢነትና ፋይዳ ቢስ የሆነ የአካዳሚክ ዲግሪዎችን የመለቃቀም አቁል ዘይቤ እንዳወረሱት ይነግረናል። ድራሲው በተለይ ምሁርነት እንደ ጉልተኝነት የመውሰዱን ነገር ለሀገራችን ፊደላዊ የሆኑ ተጨባጭ ለውጥን እንዳያመጡ ያመከናቸው አንድ ነጥብ እንደሆነ በራሱ አስደማሚ ቃላት አጥብቆ ይተቻል። የትምህርት ሰርቲፊኬትን ወይም የምሁርነት ካባን ልክ እንደ ጉልተኛው ዘመን የክብር ማዕረጎች ቆጥሮ የተማረው ኃይል የሀገሪቱን ችግር ተረድቶ መፍትሄ አፍላቂ ሀሳቦችን በማመንጨቱና ሀገርን በማሳደግ ባበረከተው አስተዋጽኦና ፋይዳ ለክ መከበር ሲገባው በዓለም ፊት ትልቅ ማፈሪያ ወዳደረገን አሳፋሪ ወረቀት የማሳደድ ሩጫ ውስጥ ገብቶ እንደተዘፈቀ በሰፊው ይተርክልናል። ድራሲው ይህንን ምሁራዊ የጉልተኛነት ባህሪ በሚገባ አበጥሮ ያሰፈራቸው አስደማሚ ይዞች መሬት ጠብ አይሉም። በሀገራችን ላለፉት 50 እና 60 ዓመታት ነግሶ የቆየውን የውዳደር ምሁር ተብዮች አገርን ያላሻገረ ምሁርነት ከነ ምክንያቱ ገልጾታል። በማስተዋል የሚናገረው እውነታ የሀገራችንን ሆዳደር ፊደላዊናን በትክክል ቁልጭ አድርጎ ያስቀመጠ የምርምር ስራ ነው። ሆዳደር መሆንን ያልፈቀዱት ፊደል የቀመሱ ሊቃን ራሳቸው በእምነታቸውና በተግባራቸው ካልተማሩትና ከጥራዝ ነጠቆቹ ያልተሻለ ሀገራዊ ግምገማና ስሜት የተላበሱ ሆኖ መገኘታቸውን ያወሳናል ደራሲው። ከዚህ በታች ያስኳት በመጽሐፉ የሰፈረች የግርጌ ማስታወሻ ከ1983 ዓ ም ወዲህ ትምህርትና ጉልተኛ ማዕረጉ አመለጠቀን ብለው ቁጭት ውስጥ የገቡ የወያኔ መሪዎች የገቡበትን የትምህርት ወረቀት የማግኘት አሳፋሪ እሽቅድድም ይነግረናል። በእነዚህ ግራ ዘመም የዘውግ የፖለቲካ አራማጆች በአንድ በኩል በሀገሪቱ ምሁር ላይ ስር የሰደደ ጥላቻን እያነገቡ ሆኖ ሳለ፣ በሌላ በኩል ግን ሁሉም አዋቂ ተደርጎ በሁሉም ጉዳይ ላይ እንደ አምላክ ራሱን ቀብቶ ፈላጭ ቆራጭ የሆነውን የጉልተኛውን ዘመን ባላባት ለመተካት ባለመ መልክ የገቡበትን የአካዳሚ ማዕረግ ፍለጋው ሩጫ ይኮንነዋል። እና በተለይ እስካሁን በሚናገሩት ነገር ላይ የረባ ጥናትና ምርምር ሳይኖራቸው ወይም ያገሪቱ ከ90% በላይ የሚሆነውንና ከአመት አመት የማይሻሻል ዝቅተኛ የውርደት ኑሮ የሚገፋውን ማህበረሰባቸውን ችግርና አበሳ ተረድተው መፍትሄ ማፍለቅ ያልቻሉትን መከበር በወረቀት ላይ የሚመስላቸውን በወያኔ ዘመን እንደ ጉድ የፈሉትን ሰው መሳይ በሸንጎ ምሁራን በትክክል ገልጾልናልና በእጅጉ ሊመሰገን ይገባል ደራሲው። ይህ መጽሐፍ ያነበበ ዛሬ ላይ ስልጣንን ካቦ የሚያጫፍሩና ዘላለም ንገስልን እያሉ የሚያሸበሽቡ
ለሀገራቸው አንዳች ነገር ጠብ ያደረጉት ነገር ሳይኖር ትምርትን እንደ ጉልተኛ ማዕረግ ቆጥሮ ተገብሮ የሚኖሩ የተከበሩ ምሁሮቻችንን አይቶ በቀላሉ ይለያቸዋል። ይህ በተለይ ከወያኔ የ83 ጸረ ዕውቀት አብዮት በኋላ በእጅጉ ፋፍቶ በሀገራችን የሰፈነውን የትምህርት ወረቀትን ከቀኝ አዝማችነትና ደጅ አዝማችነት ከመሳሰሉ የጉልተኛ ማዕረጎች ለይቶ የማያየውን የዘመናችንን የምሁር ጉልተኛ በሽታ የምንቀርፍበት መልአክ አላገኘንም። መቼውንም ምሁራዊ መፍትሄ ልናገኝ እንደማንችል እያዘንን የምንረዳው ሀቅ ነው። ይህ ስጽፍ ራሱ ቁጥራቸው ወደ 70 የሚሆኑ በሰሜን አሜሪካ በአሜሪካና ካናዳ መቀመጫቸውን ያደረጉ ትውልደ ኢትዮጵያዊ ምሁራን ተፈራርመው ለዶክተር አብይ አህመድ ደብዳቤ ልኳል የሚል ዜና እየሰማው ነው። መልእክታቸውን ሲጠቃለል ዶክተራችን ሆይ አንተ ከሌለህ ያገሪቱ ተስፋ ስለሚጨልም እባክህ ንገሰልን፣ እድሜ ስጥ፣ ስልጣንም ያዳብር የሚል ነው። መብታቸው ነው። ምናልባትም ልክ ይሆናሉ። አንድ በእርግጠኝነት መናገር የሚቻለው ነገር ግን እነዚህ የባህር ማዶ ሆዳደሮች ልክ ሆኖ ከማገኝባቸው ይልቅ ደቡብ አፍሪካዊው ኔልሰን ማንዴላ ፈረንጅ መሆኑ ተረጋገጠ ቢባል ይቀለኛል። ከምሁር ተብዬዎቹ ተማጽኖ ይህኛው ያሳምናል፣ ያሳዝናል በእውነት። እነዚህ በውጭ የሚኖሩና በምንም መልኩ ስልጣን ከያዙት ዘውግ አይኖች በኩል በምናራምደው አቋም ጥቃትና በቀል ይደርስብኛል ብለው የሚሰጉበት አንዳችም አደጋ የሌለባቸው ምሁራን በዚህ ደረጃ ራሳቸውን ካወረዱ በሀገር ውስጥ የሚኖረውና ወረቀቱ የዕለት መተዳደሪያ እንጀራው የሆነው ለጥቃት ተጋላጭ የሆነው ምሁር ደግሞ በምን ያህል ደረጃ ወርዶ እንደሚገኙና እንደሚርመጠመጡ መረዳት አያዳግትም። እነዚህ የወረቀት ጉልተኞች ከነ ጉልተኝነት በሽታቸው ድነው ለሕዝባቸው መፍትሄ የሚያመጡበትንና በመከራ ዶስ ውስጥ ኑሮውን የሚገፋው የሀገራችን ሕዝብ የሚያልፍለትን ቀን ይመኛለሁ። እነዚህ የወረቀት ጉልተኞች የወያኔ ዘመን ተረኞችና ተስፈኞች በየዕለቱ የመከራ ማዕተም የሚወርድበትን ሕዝብ ባይፈሩ እንኳን እንዴት እግዜር እንደማይፈሩ እጅግ የሚገርም ነው በእውነቱ። እግዜር ይፍረድባቸው ከማለት ውጪ ሌላ የምለው ነገር የለም። ደግነቱ ሀገራችን የኖረችውን የዳነችውም በእውቀታሞቹ አለመሆኑ በጀን። አጼ ቴዎድሮስ የወረቀት ዲግሪ ሰብስበው አይደለም ኢትዮጵያን ለማዘመን የተነሱት። ለሀገራቸው መስዋዕትነትን የመረጡት አጼ ዮሐንስ ወይም ዘመናዊት ኢትዮጵያን አዋቅሮ ከነ ክብሯ ያወረሱን አጼ ሚኒሊክ የወረቀት ጉልተኞች አልነበሩም። ከሰማ ሰማያት ወርዶ የሰው ልጅን ሊያድን የመጣልን ጌታችንና መድኃኒታችን ኢየሱስ ክርስቶስ የወረቀት ዲግሪ የሰበሰበ ጉልተኛ ምሁር አልነበረም። ትውልድን ያዳኑ ጀግኖቻችንና አዳኞቻችን ሁሉ የወረቀት ጉልተኞች ያልነበሩ ናቸው። በተቃራኒው እርስ በርስ ያፋጁንና የሚያፋጁን ከስልጣን ስር ያደገደጉ ከርሳቸውን ሲሞሉ ህዝባችንን ከርሰ መቃብር የጨመሩ ጤነኛውንና የዋሁን ሰርቶ አዳሪ ማህበረሰባችንን በጉልተኛ አስተሳሰባቸውና ጥላቻቸው የመረዙት ሁሉ ግን የወረቀት ጉልተኞች ነበሩ። እና ደስ የሚለው በታሪካችን የወረቀት ጉልተኞቻችን የምንም ጥሩ ገጸ በረከት ጌቶች አለመሆናቸው ነው። ያው የምናውቀውን ነው የቀጠለው። ምን ይገርማል? ምንም አይገርምም፣ ግን ያሳፍራል እና ያሳዝናል። ይህ አለኝታ ያራቀው ህዝብ ከዘመን ዘመን ጠብቆ ያሻገረን ፈጣሪ አምላክ ህዝባችንን በምህረቱ ይጎብኝ፣ ትውልዳችንን በጥበብ ይባርክ፣ ሀገራችንን ይጠብቅ፣ እናት ኢትዮጵያ ለዘላለም ትኖር የሚሉን የማህበረሰብ አንቂውንና የመብት ተሟጋቹ አሳፍ ኃይሉ ናቸው። እናንተስ ከላይ በቀረቡት ርዕሰ ጉዳዮች ላይ ምን ትላላችሁ? ሀሳብና አስተያየት ካላችሁ በኮሜንት ላይ ጋሩን። በሌላ መረጃ እስከምንገናኝ እዚህ ላይ እንሰነባበት። ቸር ሰንብቱ።